هبرت سبو كذا تهاي لغاتك أناشتو بمسراتو يا سلام تتقامي نتون يا رغا قطع مهونون يا مراب قندر زون أسترادر قلت زونو يا انبستمنت قطعنا بمهونو يا سلام مدفرسو يا مياسك التلوج آناك أدلال على مهونون كما هبر سبو قابة تدرقويت مقبابات لي بمدرسو هبرت سبو بنك آتا كبابيون يتبك أي قنع البلوال لأسترادرو عدسو تادقين كزون أستراداري قابة سلك قوي تادر قوي عزقا جون زقبا ما مانش قنيه دمي كتلو تاكر بوارلج በአማራ ክልል አንዳንድ አካባቢዎች የጸጥታ መደፍረስ ችግር ገጥሟቸዋል። አካባቢዎቹ በተለያየ ጊዜ በሚነሳ ግጭት ዘላቂ ሰላም ባለመረጋገጡ ዜጎች ወደ ተለያየ አካባቢዎች ተንቀሳቅሰው መስራት አልቻሉም። በአካባቢያቸውም የለት ተለት ስራዎችን ለመከወን ፈተና ሆኖባቸዋል። የአካባቢያቸውን ሰላም በህብረተሰቡ ተሳትፎ ማስጠበቅ የቻሉ አካባቢዎች ያገኙትን ሰላም በማስጠበቅ የለት ተግባራቸውን ያከናውኑ ነው። የምራብ ጎንደር ዞንም አንዱ ነው። የዞኑ ህዝብ በተደጋጋሚ ባደረገው ውይይትና የጸጥታ ኃይሉም ስራውን በአግባቡ በመስራቱ የዞኑን ሰላም መጠበቅ ተችሏል። አርሶ አደሩም በአግባቡ አምርቶ ምርቱን በመሰብሰብ ለገበያ ያቀረበ እንደሆነ የዞኑ አስተዳዳሪ አቶ ቢክስ ወርቄ ገልጸዋል። ተራናቸው የህዝብ ለህዝብ ግንኙነት ስራዎችና የጸጥታውን ማስከበር ህግ የማስከበር ስራዎች በአንጻራዊነት ሰላሙን የቆየ ዞን ነው ለመውሰድ ይችላል። ሰፊ ኢንቨስትመንት ከተማ ያለበት ሰፊ ምርት የሚመረትበት ቦታ ነው። ስለዚህ ይሄንን አካባቢ በሰላም ጥወት ችግር ውስጥ አስገባ ነው ማለት ለዚህ ሰፊ የሆኑ ምርቶች እንዳይመረቱ ድል መስጠት ነው በሚል ነው የተግባባ ነው። የጸጥታ መዋቅራችንን ጋር ስንግባባ በዚህ ልክ ነው የተግባባ ነው። የሁለቱ ድምር ውጤት ሄዶ ሄዶ ልማት ማልማት ሰፊ የሆነ የኢንቨስትመንት ከተማዎች የእርሻ መሬቶች እንዲመረቱ ማድረግ የዲል ግብ ስለሆነ አስቀምጠን የነበረው። ስለዚህ ለሳሚ አኩሪ አተር ጠጥ ማሽላ እና ሌሎች አጠቃላይ እዚህ አካባቢ የሚመረቱ ምርቶች በተገቢ መንገድ እንዲመረቱ ተደርጓል። ማህበረሰቡም አግዞን የጸጥታ መዋቅራችንን በተገቢ መንገድ ስራ ሰርቶ ሰላሙን አረጋግጦ የግብይት እንዲኖር ነው የተደረገው። የምራብ ጎንደር ዞን የኢንቨስትመንት ቀጣና በመሆኑ የሰላሙ መደፍረስ ከአካባቢው ባለፈ በሀገር ደረጃ ተጽዕኖ ከባድ መሆኑን ከህብረተሰቡና ከጸጥታ ኃይሉ ጋር መግባባት ላይ በመደረሱ የአካባቢውን ሰላም ለማስጠበቅ ተግባራት ተሰርተዋል ያሉት አቶ ቢክስ ወርቄ በሰላሙ የጋራ ተጠቃሚነትን ማረጋገጥ ተችሏልም ብለዋል። የመጀመሪያው ጉዳይ በክልል ደረጃ የተካሄደው የፖሊስ መኮንኖች የሚኒሻ አመራሮች በዞንም በወረዳም ያሉ የጸጥታ አመራሮች በዞንም በወረዳም ያሉት እንዲሰለጠኑ ነው የተደረገው። ሁለተኛው ምራስ የምንለው ደግሞ ወርዶ በወረዳ ደረጃ ቀሪ በዞን ደረጃ ያሉ የጸጥታ መዋቅር የፖሊስ የሚኒሻ የጸጥታ አመራሮች በተገቢ መንገድ እንዲሰለጥኑ ነው ያደረግነው። በዚህ ሂደትም ጥሩ ውጤት ያገኘንበት ነው እስከ ቀበሌ ድረስ። የዞኑ የጸጥታ መዋቅር በየደረጃው በተካሄደ የድጋፍና ክትትል ስራ የጠራ አደረጃጀት እንዲይዝ በመደረጉና ህዝቡም የሚፈልገውን ሰላም ለማግኘት አካባቢውን ነቅቶ እንዲጠብቅ በመደረጉ የአካባቢውን ሰላም ማስጠበቅ መቻሉን አስተዳዳሪው አቶ ቢክስ ወርቄ ገልጸዋል። ስለፈለገው ብቻ ሰላም እንደማይመጣ ስለሚያውቅና በተደጋጋሚ ግንኙነታችን ላይ ስለተግባባን በዚህ ያለክ ስራ ይሰራል። ለምሳሌ ከተማ ላይ በብሎክ ይጠብቃል። አካባቢውን በአጠቃላይ ሰላም እንዲሆን ነገሮችን ይከላከላል። አጉለልጉት የሆኑ ሰዎችን ሲያይ ይከላከላል። ለጸጥታ መዋቅሮ ይጠቁማል። ስለዚህ በተለይ መንገድ ተደራጅቶ ማህበረሰቡ ራሱ አካባቢውን እየጠበቀ ነው ማለት ነው።